ሄሪ ጥሩ ልጅ ነው። አባባ ገና የእውነት ነው ብሎም ትልቅ እምነት ነበረው። ለገና ጊዜ ከአባቱ ጋር የገና ጌጣጌጥ ገዝቶ ከአባባ ገና ስጦታዎችን ይጠብቃል። አባባ ገና አሪፍ ስጦታዎችንና ጥሩ ህልሞችን ለልጆች ይሰጣሉ ብሎ ያስባል። ሄሪ ከወላጆቹ ጋር ለገና አሪፍ ጊዜ ያሳልፋል። ነገር ግን በዚህ ዓመት ወላጆቹ ያልተጠበቀ የሥራ ጉዞ ገጠማቸው። መሄድ ስለነበረባቸው ሌላ ከተማ ውስጥ ወዳለ የዘመድ ቤት ወሰዱት። ውዴ፣ ብቻህን ልተውህ ባልፈልግም አስቸኳይ ሥራ አለብኝ። ከነሱ ጋር መልካም ገና አሳልፍ። ብቻውን የሚኖረው አጎቱ ሄሪን በፍቅር ይንከባከበው ነበር። እንዲቆይበትም አሪፍ ክፍል አዘጋጀለት። አሪፍ ጊዜ ቢያሳልፍም ሁሉ ጊዜ ሲተኛ በህልሙ ሚዳቆች በህመም ሲጮሁ ይሰማል። ለማውጓክቶም ሄሪ የድምጹን ምንጭ ለማወቅ ወሰነ። ስለዚህም ተነስቶ ድምጹን መፈለግ ጀመረ። ወደ ክፍሉ ተጠግቶም ቀስ ብሎ በሩን ከፈተውና አንድ ትልቅ ቁም ሳጥን ብቻ አየ። አሁንም ድምጹን ሲሰማው ቁም ሳጥኑን ከፍቶ ገባ። ወደ ውስጥ አልቆ መግባቱንም ቀጠለና ድንገት ቀዝቃዛ አየር ተሰማው። ከልብሶቹ በኋላም ሌላ ዓለም ነበር። በነጭ በረዶም ተሸፍኖ ነበር። ሄሪ በጣም ተገርሞና ጓግቶ መዞሩን ቀጠለ። ትንሽ ከተጓዘ በኋላም ትልቅ ቀይ ቤት ተመለከተ። የእንጨት በሩ ላይም አንኳኳ። ሲከፈትም ሄሪ ወደ ቤቱ ገባና የድንኮች ስብስብ ቀይ ልብስና አረንጓዴ ሱሪ ለብሰው ሳጥን ውስጥ የታሸገ ስጦታ ይዘው ሲደረድሩ አየ። ለየት ያለ ሰው መግባቱንም ሲያዩ ስራቸውን አቁመው ሄሪ ላይ ፈጠጡበት። ሄሪ አንተ ነህ? ሄሪ እሱን ሲያዩት ስለተደሰቱ ግራ ገባው። ድንኩም ወደ እሱ ተጠግቶ እጁን ያዘውና እንዲህ አለው፣ ተከተለኝ፣ የማሳይ ነገር አለ። ክፍሉ ውስጥም ትልቅ ልዑል ነበረ። አንድ የምታበራ ነጥብም ነበረች። ያ ብርሃን ይታይሃል? አንተ እንደሚወክለው እያንዳንዱ ብርሃን ልጆች አባባ ገና ላይ ያላቸውን እምነት ያሳያል። አሁን ግን አንድ ብርሃን ብቻ ነው የቀረው፣ እሱም ያንተ። አንተ ነህ ብቸኛ ተስፋችን። በደንብ ማየት የምትችል አይመስለኝም። መነጽር ውሰድ። ፈጣሪ፣ አንተን ለማግኘት የሰዎች ዓለም ውስጥ መጥቼ የጣልኩት መነጽር ነው። ስለሰጠኝ አመሰግናለሁ። ከዚያም ድንኩ መነጽሩን አድርጎ የበረዶ ዓለም ውስጥ የተፈጠረውን ነገር ነገረው። አባባ ገና ታናሽ ወንድም አለው። ስሙ ቦጊማን ይባላል። ትንሽ ከመሆኑ ጀምሮ ተቃራኒ ነበሩ። አባባ ገና መልካምና ደግ ሲሆን ለልጆች ጥሩ ህልምን ይሰጣል። በተቃራኒም ወንድሙ ሰዎችን ይጠላ ነበር፣ ዝምተኛ ነበር፣ ሕፃናትንም ይጠላል። ስለዚህ ቅዠትን ያመጣባቸዋል። ቡጊማን በአባባ ገና በጣም ይቀናል። ስለዚህም ወደ ሰዎች ዓለም እየመጣ ቅዠትን ለሕፃናት ያመጣል። አሪፍ ህልም እየነፈገም በአባባ ገና ላይ እምነታቸውን ያሳጣቸዋል። የአባባ ገና ኃይልም ሁሉም ሰው ስለረሳው መቀነስ ጀመረ። ቡጊማንም አባባ ገናና የበረዶዎቹን ልጆች ጠልፎ አለቃቸው ሆነ። አንተ የመጨረሻ ተስፋችን ነህ፣ እባክህ ይህን ቦታ አድነው። ድንኩም አባባ ገናን እንዲያድን ጠይቆ መድኃኒት ሰጠው። በጥልቁ ደን ለፍና የቡጊማን ቤተ መንግስት ጋር ድረስ። ይሄ መድኃኒትንም ያዘው፣ ለጊዜው ራስ ለመሳት ይረዳሃል። ሄሪም አባባ ገናን ለማዳን ተስማማና የድንኩን መመሪያ ተከተለ። የቡጊማኑ ቤተ መንግስት ጋርም ደረሰ። ሄሪ ከበሩ ጀርባ ቆመና ሊገባ ሲል ጠባቂዎቹ መጡበት። ደንግጦም የሚደበቅበት ጠፋው። ድንገትም አፉን ምንም ድምፅ እንዳያወጣ ሸፈነው።
هيريم قس بلو طباقيوچ اسكيالفو درس طبقه يرداونم لي امسغن بلو منغدو لي قتل سيل بلجو تيازه لمن دنو ازي تدبق هي متاهو ازي متاهو دنكوچو ابابا غنان اندي ردروت لاغزاچاو نو اونت سلازي مترشو تصفاچن نه مالتنو አዳኛችን ነህ እኔና ጓደኞቼ እንደምንረዳ አርግጠኛ ሁን ልጁ ቤተ መንግስት ውስጥ የቡጊማን ሰራተኛ ነው ለረጅም ጊዜም ተማሩበት ነበር ነገር ግን ምንም ሊያደርጋል ቻለም ልጁና ሄሪም ቡጊማንን መርዘው የስር ቤቱን ቁልፍ ሰርቀው አባባ ገናን ለማዳን ተነጋገሩ በዛ ቀን ልጁ ትንሽ መዳኒት የቡጊማን ምግብ ላይ አድርጎ ወሰደለት በልቶ እንደጨረሰም ወዲያው ወደቀ ልጁም ጠረጴዛውን የሚያጸዳ መስሎ ቁልፉን ሰረቀው ግን ድንገት ነቃና የልጁን እጅ ያዘው ባንዳን ታይነል ልጅ የምታለል ይመስላል እንዳት ሞክራው ጣባቂዎች እስር ቤት ከታቶት ኩሽና ውስጥም ልጁ እንደተያዘው ቀው ሄሪና ሌሎቹ በጣም ተጨንቀው ነበር ትንሿ ልጅም እንዲህ ብላ አቀዳ ወጣች አጥቻናኩ ምን ማድረግ እንዳለብኝ አውቃለሁ በየቀኑ ወደ ክፍሉ ለማዝራት እገባለሁ ስለዚህ ሲሰኛ ሰርቅበታለሁ እንዳሰበችውም የቡጊማን ክፍል ውስጥ ገባች ደክሞትም ስታይ ሐሳብ አመጣች አለካ በጣም ደክሞሃል አይደለ ከተስማማህ ማሳጅ እንዳረግ ትፈልጋለህ እሺ ነይ ማሳጅ አርግኛ አንቺ ጩጬ ቶሎ ደሱ ቀርባም ጭንቅላቱን አሸችው ትንሽ ቆይቶም አይኑን ጨፈነና ጥልቅ እንቅልፍ ውስጥ ገባ ቀስ ብላም ቁልፉን ካንገቱ ላይ ወስዳ ከክፍሉ ወጣች ቁልፉን ስታገኝም ወደ ኩሽናው ተመልሳ ሁሉም አባባ ገናን ለማዳን ሄዱ የበር ጠባቂዎቹም ተሰብስበው ሲጠጡ አዩና ተደብቀው እስኪተኙ ጠበቁና ልጆቹ ተጠግተው ቁልፉን ወሰዱ አባባ ገናና ሰዎቹንም ማዳኗቸው አባባ ገናን ካዳኑ በኋላም ሁሉም ከቤተ መንግስት ለመውጣት ተጣደፉ ድንገትም በሩ ጋራ ቡጊማኑ እየጠበቃቸው ነበር ለካስ ሲነቃ ቁልፉን መጥፋቱን ሲያይ የተፈጠረው ገብቶት ሁሉንም ለሚያዝ እየጠበቃቸው ነበር በቃላሉ የምታታለሉኝ ይመስላችኋል አሁን ሁላችሁንም አንድ ላይ አጠፋችኋለሁ አባባ ገናም መጥፎ ስራውን እንዲያቆም ሊነግረው ሄደና ከሄሪፊት ሊጠብቀው ቆመ ወንድሜ ንቃ መጥፎ ስራ መፈጸምህን አቁም ወንድሜ ምንም ኃይል ራስዎ የለህም ግን ሰዎችን ለመጠበቅ ትሞክራለህ አንተ እነሱን ከተበክ አንተን ማን ይጠብቀህ ነው እኔ ተጠብቀዋለሁ ካም በኋላ አልፈራም እኛ አባባ ገናን ተጠብቀዋለን እንዴት ጀግና ናችሁ እሺ የፈለጋችሁትን ሰጣችኋለሁ ጥቁር ፈረሶቹንም ቅጀት እንዲለቅባቸው ላከ ሄሪም ሊከላከል እጁን ከፍ ሲያረግ ድንገት በሚገርም ሁኔታ ወደ ዩኒኮርን ተለወጠ ሄሪም ሁሉ ነገር ገባው ሰዎች ገባኝ ካሁን በኋላ ፍራቻ ስለሌለን ቅጀት ሊያጠቃና አይችልም ሁላችሁም ሂዱና እነዛን ፈረሶች ንቋቸው ከሸቶቹን ደስ ወደሚሉ ህልሞች ለውጧቸው ልጆቹም ወደ ፈረሶቹ ተቻክለው እየነኩ ወደ ዩኒኮርን ለውጧቸው አባባ ገናም ሙቀት ተሰማውና ጉልበቱ እንደተመለሰለት ገባው ቡጊማኑም ሊሮጥ ሲል አባባ ገና ኳስ ልኮ ውስጡ ቀረቀረው ቡጊማኑም ለዘላለም ታሰረ አባባ ገና ሄሪና መስግኖት በሚዳቆ ጋሪው ወደ ቤት ወሰደው ሄሪ ስላዳንከኝና ለህፃናቱ ደስታ ስለመለስክ አመሰግናለሁ ቡጊማን አምልጦ ከቅዠት ጋር ቢመለስስ ልክ ነህ ሊፈጠር ይችላል ግን የተስፋ ጠብታ እስካለ ድረስ ሁል ጊዜ ልጠብቃችሁና አሪፍ ፍርም ላመጣላችሁ ዝግጁ ነኝ ብዙም ሳይቆይ የሚዳቆ ጋሪ ያጎቱ ቤት ጋር አቆመ አባባ ገናን ማቅፎ ተሰናበተና የሚዳቆ ጋሪ በሩ ሲሄዳየ ከዛም ቀስ ብሎ በሩን ከፍቶ ገባና አልጋው ውስጥ ገብቶ ቆንጆ ህልሙን ቀጠለ